አሽከርካሪ የቴክኒክ ብቃት ምን ይመስላል? አደጋው እንግዲህ መረጃዎች እንደሚያሳዩት ከሆነ በተለይም በየአመቱ ከሚከሰተው የትራፊክ አደጋ ውስጥ በአሽከርካሪው የቴክኒክ ችግር በተሽከርካሪው የቴክኒክ ችግር ምክንያት የሚከሰተው 5% ያህሉን እንደሚሸፍን ነው መረጃዎች የሚያሳዩት። እና ከዚህ ጋር ተያይዞ በተለይ ደግሞ አሁን ክረምት ነው፣ ከዝናቡ ጋር ተያይዞ የተለያዩ ጥንቃቄዎች ሊደረጉ ይገባል። እና እንደው እንደ አጠቃላይ መረጃ እንዲያጋሩን እዚህ ስቱዲዮችን እንግዳ ጋብዘናል። እንግዲህ እንግዳችን ደግሞ አቶ ሀብታሙ ኃይሌ የአውቶሞቲቭ ባለሙያ ናቸው። ለሙያውም ቅርብ ስለሆኑ በተለይ ምን መደረግ አለበት የሚለው ላይ ዛሬ ሰፊ ማብራሪያን እናነሳለን። እውነት ነው። ጤና ይስጥልን፣ እንኳን ደህና መጡ። እንግዲህ የአሽከርካሪን የቴክኒክ ብቃት ለማረጋገጥ የተለያዩ ጥንቃቄዎች መደረግ እንዳለባቸው ይነገራል። እና እነዚህ ጥንቃቄዎች ምንድን ናቸው? እንደ ባለሙያ ከእርሱ አስተያየት እንስማ። በመጀመሪያ በጣም አመሰግናለሁ እድሉ ስለሰጣችሁኝ። እንግዲህ የሀገራችን ውስጥ ያሉት ተሽከርካሪዎች ያው እንደሚታወቀው እድሜ ጠገብ ተሽከርካሪዎች ናቸው። ተሽከርካሪዎቹ ሀገራችን ውስጥ በሚገቡበት ሰዓት ራሱን የቻለ ቴክኒካል ኳሊቲ ወይ ደግሞ ቴክኒካል ምርመራ የሚደረግላቸው ተሽከርካሪዎች አይደሉም። ስለዚህ የሀገራችን ውስጥ ያሉት የትራፊክ አደጋ ፍሰቱ የሚጀምረው መጀመሪያ ከተሽከርካሪው ብቃት ማነስ ነው የሚሆነው እና ተሽከርካሪዎቻችን ላይ የሚታዩ የተለያዩ ችግሮች ይኖራሉ ለአደጋ የሚጋብዙ። ከዚህ ውስጥ ለምሳሌ ብለን ብናስብ ሙሉ በሙሉ የተሽከርካሪው ብቃት የወረደ ነው ብለን ስናስብ የፍሬም ብቃቱ አንደኛው ወሳኝ ነው። የሞተሩ መዳከም ወሳኝ ነው። የፍሬም ብቃቱ ብለን በምንነሳበት ሰዓት እንግዲህ አንድ መኪና እየተሽከረከረ የተሽከርካሪውን ፍጥነት ወይ ደግሞ መገደብና ማቆም የሚቻለው በፍሬን ነው። እንግዲህ የፍሬም ብቃቱ የሚወሰነው በዛ ከሆነ ደግሞ ያው ተገጥሞላቸው የሚመጡት ጎማዎች ተገጥሞላቸው የሚመጣው የፍሬን ማቴሪያሎች ወይ ደግሞ ስፔር ፓርቶች ስናያቸው በጣም ደካሞች ናቸው። ስለዚህ ተጋላጭነታቸው በጣም የሰፋ ነው የሚሆነው ማለት ነው። ስለዚህ የሰፋ ነው ብለን ስናስብ ከእሱ ጋር ተያያዥ የሆኑ ነገሮች ይኖራሉ ብለን ነው የምናስበው። ለምሳሌ ብለን ስናስብ መሪው ዙሮ የሚመጣ ከሆነ የመሪ ብቃቱ የወረደ ሊሆን ይችላል። የጎማው ማለቅ ለፍሬኑ ወይ ደግሞ ለፍሬም ብቃቱ እንዲወርድ ማድረግ አስተዋጽኦ ያደርጋል። በተመሳሳይ የቦዲ አካላቶች ላይ ተዋቅሮ የሚመጡ ነገሮች ይኖራሉ ማለት ሊጣጣሙም የሚችሉ ሊጣጣሙም የማይችሉ ነገሮች፣ እነዚህ ነገሮች ራሱን የቻለ ተጽዕኖ የሚያሳድሩበት ነገር ይኖራል። ሌላው ከመኪናው አካል ላይ ወርዶ ሌላ ባዕድ ነገር ተጨምሮበት የሚመጣ ነገር ይኖረዋል። መስተዋት የምናይ ከሆነ መስተዋት አንዳንዴ ሎካል ወይ ደግሞ ፎርጅድ ብለን የምንጠራቸው መስተዋቶች ይኖራሉ፣ እይታን የሚከለክሉ ነገሮች ማለት ነው። ስለዚህ እይታን የሚከለክል ከሆነ አንድ መኪና ከሌላ መኪና ጋር ያለው ቁርኝት ወይ ደግሞ ከሌላ መኪና ጋር ያለው የመታየት አቅም አነስተኛ ነው። ስለዚህ እንደዚህ አይነት ነገሮች ሲከሰቱ ያው ለአደጋ የሚጋብዙ ትልቅ አስተዋጽኦ አለው ብለን ነው የምናስበው። ስለዚህ የፍሬም ብቃት መውረድ፣ የጎማው መበላት አለመበላት፣ በተመሳሳይ የመሪ አለመዋለል ወይ ደግሞ የመሪው ስቴቢሊቲ በትክክል እዛ ቦታ ላይ ተቀምጧል አልተቀመጠም የሚሉ ነገሮች፣ የመስተዋት ብቃት ወይ ደግሞ የመስተዋቱ አንዳንዴ መኪና ውስጥ ሆነ ጉም ይፈጥራል ወይ ደግሞ እዛ ውስጥ ጭጋግ ይፈጥራል። ከዛ በኋላ ረዳት ግድ ያስፈልግሃል ማለት ነው። ያንን ነገር እየተረገለ የሚሄድ ሌላ ሰው ያስፈልግሻል። ያ ምንድን ነው የሚያሳየው? ትክክለኛ ያልሆነ ኦሪጂናል ያልሆነ ነገር ስንጠቀም። እንደገና መብራቶቻችን፣ ተሽከርካሪው ላይ የተገጠሙ መብራቶች ይኖራሉ። እነዚህ መብራቶች በትክክል ለሌላ ተሽከርካሪ በትክክል እይታውን የሚያሳይ ነው ወይ? አንዳንዴ ዝናብ ሲዘንብ ሀዛርድ የምታበሪበት ነገር ይኖራል። መብራቱ ከተዳከመ ሀዛርድ ብታበሪም ትርጉም አይኖረውም። ስለዚህ እነዚህ ነገሮች ሁሉ አስተዋጽኦ ያደርጋሉ። ዋይፐር ብለን የምንጠራው ነገር አለ። ብዙ ጊዜ ትኩረት የሚሰጠው ዋይፐር ያው ክረምት ላይ ነው ወይ ደግሞ ዝናብ በሚጥልበት ሰዓት እንጂ ከዛ ውጭ በጋ ላይ አብዛኞቻችን ዋይፐሩ ይሰራል አይሰራም ብዙም ትኩረት አይሰጥም። ለዋይፐሩ አጋዥ የሆነ ውሃ ራሱ የሚረጭለት ፓምፕ አለ። ያ የሚሰራ ላይሰራም ትኩረት አይሰጥም። አንዳንዴ ዝናብ ሲመጣ በውጭ በኩል ውሃ ይረጫል፣ ዋይፐሩ ሰራ አልሰራ፣ እንዲህ አይነት ችግሮች ታያለሽ። ስለዚህ እነዚህ ነገሮች ሁሉ ተያያዥ ነገሮች ናቸው፣ ለአደጋው ወይ ደግሞ ተሽከርካሪው ላይ የሚፈጠሩ ነገሮች ናቸው። ግን ተሽከርካሪው ላይ የሚፈጠሩ ነገሮችን ተሽከርካሪው ሳይሆን ያንን ነገር ሜንቴን ማድረግ ያለበት አሽከርካሪው ላይ የሚጠበቅ ነገር ነው። ሁልጊዜ ዝናብ ወቅታዊ አይደለም። አጋጣሚ ጠብቆ የሚመጣበት ይኖራል። እንደገና ደግሞ ሲዝኑ ጠብቆ የሚመጣበት ነገር ሊኖር ይችላል። ስለዚህ ሁልጊዜ ጥንቃቄ የምናደርግበት ነገር መፈጠር መቻል አለበት። እንደዚህ ክረምት በሚመጣበትና ባለበት ሰዓት ደግሞ የቴክኒክ ምርመራዎች ተጠናክረው መቀጠል እንዳለባቸው ይነገራል። ከነዛ ጉድለት በተቃራኒው ሲሆን ደግሞ አደጋዎችም ይበረክታሉ እና በዚህ ሰዓት መደረግ ያለበት ጥንቃቄ ምንድን ነው? አሽከርካሪዎቻችን ምን ማድረግ አለባቸው?
ምንድነው ሁሉ ጊዜ ክረብት ላይና በጋ ላይ መኪና በመናሽከርከር በሰዓት በጣም በግማሽ ሁለቱ ይለያያሉ። እንደምንነሻ የፍሬም ብቃትን بنናስበው በበጋ ሰዓት ያለው ፍሬም ብቃትና ጭቃ ወይ ደሞ ዝናብ ወይ በረዶ ላይ ያለው የፍሬም ብቃት በጣም ይለያያል፣ በግማሽ ወርዳል። ይሄ የሚያሳየው ምንድነው በበጋ ሰዓት ፍሬናችን በጣም ደካማ ከሆነ ተመሳሳይ ደሞ ክረምት ላይ ምንን ይዘነው ምንጓዝ ከሆነ ይሄንን ችግር የሚያመጣት ድሉ ከፍተኛ ነው። ምክንያቱም የመንሸራተት ድል አለ። መሬት መቆንጠጥ አቅሙ አነስተኛ ነው የሚሆነው። ተመሳሳይ ጎማዎቻችን ክረምት ላይ ግድ መቀየር መቻል አለብን። ጥርስ ያላቸው ጎማዎች መገጠም አለባቸው። ሊሾ ከሆነ የመንሸራተት አቅም አለው፣ እዚህ ጋር ደግሞ ጥርስ ካለው ደግሞ የመቆንጠጥ ባህሪ ስለሚኖረው ማለት ነው። ስለዚህ የመጀመሪያው ከፍሬም ብቃታችን መነሳት መቻል አለብን። ሌላው መስታወቶቻችን ያሉት ነገሮች ናቸው። ዋይፐሮቻችን የማይሰሩ ከሆነ ዋይፐሮቻችንን ማስተካከል፣ ውሃ የማይረጭ ከሆነ ውሃ እንዲረጭ ማድረግ። በተመሳሳይ ደግሞ ለእይታ የሚጋርዱ ነገሮች ብለን የምንጠራቸው ስፖኪዎች ይኖራሉ፣ የግራና የቀኝ ስፖኪዎች ብለን የምንጠራቸው። እነዚህ ነገሮች በትክክል መስራትና ለመስራታቸው ማስተካከል መቻል ማለት። እንደገና ደግሞ በተመሳሳይ መብራቶቻችን ላይ በጣም ትኩረት መስጠት መቻል አለብን። ምክንያቱም አንድ አሽከርካሪ ከአንድ አሽከርካሪ ጋር ሊግባባ የሚችለው በመብራት ነው። ከኋላ ያሽከረከረ ከሆነ ከፊት ያለው ተሽከርካሪ ምልክት ካልሰጠው ታጠፋለው አልታጠፈም የሚለው ነገር ከሌለ አደጋው ይበዛል ማለት ነው። እንግዲህ ከዚህ ጋር ተያይዞ ያው የቴክኒክ የብቃት ማረጋገጫ አሰጣጡም ጠንከር ያለ መሆን ይኖርበታል ማለት ነው። በጣም ክፍተት አለ። ክፍተቶቹ እነዛ ነገሮች በሂደት እየተስተካከሉ የሚጨርስበት ነገር መኖር መቻል አለበት። አንዳንዴ ከተማ ውስጥ የምታያቸው ተሽከርካሪ ይሄ መኪና ወነ ትክክለኛ ብቃት ተሰጥቶት ገብቶ ተመርምሮ ወጥቶ ነው ይሄ ነገር አሁን ስራውን እየሰራ ያለው ወይ ብለሽ ስታስቢት በጣም ይዘገነንሽ ነገሮች አሉ። ስፔሻሊ ትራንስፖርት መኪኖች ላይ አገልግሎት እየሰጡ ያሉ ተሽከርካሪዎች ላይ እነዚህ ነገሮች ገብተው በትክክል ያንን ነገር ክራይቴሪያውን አሟልተው ነው ወይ ያ ነገር ሰርቲፊኬት ተሰጥቷቸው መኪናው መሬት ረግጦ ወይ ደግሞ ከተማ ላይ ሊታይ ይችላል የሚለው ነገር ወሳኝ ጥንቃቄ ያስፈልገዋል ማለት ነው። በጣም እናመሰግናለን አቶ ሀብታሙ አያሌው ኃይሌ የአውቶሞቲቭ ባለሙያ። መልካም ቀን ይሁንልዎት። እሺ፣ እናመሰግናለን።